ሰላም እንዴት ናችሁ ተማሪዎች? አሁን ደግሞ ፓርት 5 ቪዲዮ ነው ይዤላችሁ መጥቻለሁ። የቻፕተር 5 ፓርት 5 ቪዲዮ ነው። አግሮ ኢኮሎጂካል ዞንስ ኦፍ ኢትዮጵያ የሚለውን እናያለን ማለት ነው። እሺ አስ ኤ ሪዛልት ኦፍ ዘ ዳይቨርሲፋይድ አልቲቱድ ኤንድ ክላይሜት ኮንዲሽንስ ኢትዮጵያ ፖሰስስ ዳይቨርስ አግሮ ክላይሜቲካል ዞንስ ነው። እንግዲህ ኢትዮጵያ እንደምናውቀው የአልቲቱዷ ራሱ ከፍታዋ ምንድነው የተለያየ ነው። ክላይሜት ኮንዲሽኑ ራሱ የአየር ንብረቷ ራሱ የተለያየ ነው ወይም ተለዋዋጭ ነው። በዚህም ምክንያት ምን አላት ኢትዮጵያ ሃዝ ኤ ዳይቨርሲፋይድ አግሮ ክላይሜት ዞንስ ዚስ ዞንስ ሃቭ ትራዲሽናሊ ቢን ዲፋይንድ ኢን ተርምስ ኦፍ ቴምፕሬቸር ይላል። እነዚህ ዞኖችም በባህላዊ መንገድ ወይም በተለምዶ በምን እንከፋፍላላችኋለን? በቴምፕሬቸር በመጠና ሙቀት ማለት። ዚስ ሲስተም ዲቫይድስ ዘ ኔሽን ኢንቱ ፋይቭ ሜጀር ክላይሜት ዞንስ ኔምሊ በረሃ፣ ቆላ፣ ወይና ደጋ፣ ደጋ፣ ውርጭ። እንግዲህ እዚህ በረሃ፣ ቆላ፣ ወይና ደጋ፣ ደጋና ውርጭ እያለን ክላይሜት ዞንን ስንከፋፍል ወይም አግሮ ኢኮሎጂካል ዞንስ ኦፍ ኢትዮጵያ የምንላቸውን ኮንሰፕቶች ስናይ እንግዲህ ራሳችሁን የትኛው ላይ እንደሆነ በደንብ መገምገም አለባችሁ ማለት ነው። እንግዲህ ያላችሁበትን የአግሮ ኢኮሎጂካል ዞን ማታውቁ ልጆች ማለት ወይም ክላይሜት ኮንዲሽኑን አንደርስታንድ ያላደረጋችሁ ልጆች የእናንተ አካባቢ በረሃ ነው፣ ቆላ ነው፣ ወይና ደጋ ነው፣ ደጋ ነው ወይስ ውርጭ ነው የሚለውን በደንብ እናያለን ማለት ነው። ስለዚህ ኤ ዲስክሪፕሽን ኦን ኢች ኦፍ ዘ ዞንስ ኢዝ ፕሬዘንትድ አስ ፎሎስ። አሁን ውርጭ ዞን የሚለው ላይ እንጀምራለን። ውርጭ ስንል ምን ማለት ነው? አሁን ውርጭ ኢዝ ዋን ኦፍ ዘ አግሮ ኢኮሎጂካል ዞንስ ኦፍ ኢትዮጵያ። ስለዚህ ዘ ውርጭ ኢዝ አን ኤሪያ ሃቪንግ አልቲቲዩድ ሃየር ዛን 3200 ሜትርስ አበብ ሲ ሌቭል ይላል። አሁን አንድ ቦታ ውርጭ ነው ምንለው ይለናል። የአልቲቲዩዱ ወይም ከፍታው ከስንት በላይ ሲሆን ነው? ከ3200 ሜትር ጫማ በላይ ከምን ሲሆን? ከባህር ወለል በላይ 3200 ሜትር ከፍታ ላይ ሲገኝ አንድ ኤንድ እንደገና ደግሞ ዘ ሚን አኑዋል ቴምፕሬቸር ኦፍ ሌዛን 10 ዲግሪ ሴንቲግሬድ እንደገና ደግሞ አመታዊ አማካይ የሙቀት መጠኑ ደግሞ ከ10 ዲግሪ ሴንቲግሬድ በታች የሆነ ቦታ ምን ይባላል? ውርጭ ይባላል። አሁን ምን ማለት ነው? አንደኛ ከፍታው ከ3200 ሜትር በላይ ሲሆን ይቅርታ፣ አበብ ሲ ሌቭል ሲሆን ማለት ነው። ሁለተኛ ደግሞ የሙቀት መጠኑ ከ10 ዲግሪ ሴንቲግሬድ በታች ሲሆን አመታዊ ነው፣ የየቀኑ አይደለም። የየቀኑ ተደምሮ የ365 ቀናቱ አማካይ የሙቀት መጠን ይወሰድና ከ10 ዲግሪ ሴንቲግሬድ በታች ሲሆን ማለት ነው። ማውንቴንስ ሃቪንግ ይቅርታ፣ ትንሽ ጉንፋን ስለያዘ ነው። ማውንቴንስ ሃቪንግ ታይፒካሊ ፊቲንግ ካራክተሪስቲክስ ኦፍ ዚስ ዞን ኢንክሉድ ማውንቴንስ ኦፍ ራስ ዳሽን፣ ጉና፣ መገዘዝ ኢንስ ኖርስ ሸዋ፣ ባቱ፣ ጮቄ፣ አቡነ ዮሴፍ ምንላቸው እነዚህ ተራሮች እንግዲህ ምንድን ነው የከፍታቸው ከ3200 ሜትር በላይ ነው ማለት ነው። ራስ ዳሽን፣ ጉና፣ መግዘዝ ኢን ኖርዝ ሸዋ፣ ባቱ፣ ጮቄ፣ አቡነ ዮሴፍ። እንግዲህ መግዘዝ የሚለውን እኔ ብዙ አላውቀውም። ባቱ፣ ጮቄ፣ አቡነ ዮሴፍ እና ራስ ዳሽን፣ እነዚህ ጉና የምንላቸው ተራሮች ኢትዮጵያ ውስጥ በጣም ታዋቂ የሆኑ ተራሮች ናቸው ማለት ነው። እነዚህ አካባቢ ላይ ስንሄድ ምንድን ነው ውርጭ ነው፣ ብርድ አለ ማለት ነው። እሱን አንደርስታንድ አድርጉ። አግሮ ኢኮሎጂካል ዞንስ ኦፍ ኢትዮጵያ አሁን እዚህ ጋር በደንብ ተቀምጧል። ዞኑ አለ፣ አልቲቲዩድ ከፍተው አለ፣ ሚን አኑዋል ሬንፎል አለ፣ አመታዊ የዝናብ መጠን አለ፣ ሌንግዝ ኦፍ ግሮዊንግ ፔሪድስ ደይስ አለ፣ ሚን አኑዋል ቴምፕሬቸር አለ፣ ኤሪያ ሸር። ለምሳሌ ውርጭ ከሆነ የዝናብ መጠን አልቲቲዩድ ከፍታው ከ3200 ሜትር በላይ ሲሆን የዝናብ መጠኑ ደግሞ ከ900 እስከ 2200 ሚሊሜትር በምን ሲለካ? በሬንጅ ሲለካ ማለት ነው። ሌንግዝ ኦፍ ግሮዊንግ ፔሪድ ከ211 ደይ ቱ 365 ደይስ። አሁን እንግዲህ በጣም ውርጭ ሆኖ የሚቆይበት ቀን ከ211 እስከ 360 ወይም ደግሞ አመቱን ሙሉ ራሱ ውርጭ የሚሆንበት ጊዜም ሊኖር ይችላል ማለት ነው። ሚን አኑዋል ቴምፕሬቸሩ ደግሞ ቢሎው 10 ዲግሪ ሴንቲግሬድ ይላል። ኤሪያ ሸር 0.98%። ደጋ ኮልቱ ሁሚድ ይለዋል። ይሄ ደግሞ አልቲቲዩዱ
from 2300 out to 3200 እንግዲህ ከ2300 እስከ 3200 ከፍታ ወይም አበብ ሲሌብል ሲገኝ ያ ቦታ ምን ይባላል ደጋ እንለዋለን ሚኒማል ቴምፐሬቸሩ ደግሞ from 900 out to 1200 ሚሊሜትር በምን ሰለከው በሬንጅ ይሰለከው ማለት ሌንግዝ ኦፍ ግሮዊንግ ፒሪዱ ከ100 to 21 out to 210 days and also mean annual temperature demo greater or equal to 11.5 degree centigrade up to 17.5 degree centigrade ye mukat matanu demo ka 11.5 degree centigrade na kaza balai siwon eske sint dars range eske 17.5 siwon mal area shared 9.94 ilana wena daga sinirs altitude ka 1500 ba 1500 na ba 2300 makakal sigey ye minan alt rainfall demo ka 800 ba 800 na ba 1200 mm makakal sigey ye qanu demo ba amat ust 91 qan liwon ichilal weyim demo eske 120 qan liwon ichilal es minan alt temperature greater than 17.5 out to 20 degree centigrade area shared 26.75 እንግዲህ ካለው ቶታል ኤሪያ የሚሸፍነው 26.75 የኢትዮጵያን ምድር ይሸፍናል ለማለት ነው እዚህ ጋር ቆላ ዋርም ሰሜሪ ዲሏል አልቲቲዩዱ 500 up to 150 ሜትር ኢትስ አልቲቲዩድ ማለት ነው ሚናኑዋል ቴምፕሬቸሩ ደግሞ ከ200 እስከ 800 ሚሊሜትር ሲደርስ ሌንግዝ ኦፍ ግሮዊንግ ፒሪድስ 46 up to 90 days greater than 20 degree centigrade out to 25.7 degree centigrade ይላል እሺ ኤሪያ ሸርድ 52.94 እንግዲህ የኢትዮጵያን መልካ ምድር ወስደን ፐርሰንት ስንሰራለት 52.94% ይሸፍናል ነው በርሃ ለዛን እንግዲህ በርሃ ምን ብለን እንጠራው ቦታ በጣም ዝቅተኛ ቦታ ነው hot arid እንለዋለን እሺ ለዛን 500 degree centigrade ማለት ነው sorry 500 meter altitude ማለት ነው ይቅርታ ሚናሉዋል ሬንፎሉ ደግሞ ቢሎ 200 ሚሊሜትር የዝናብ መጠኑ ከ200 ሚሊሜትር በታች ከሆነ ሌንግዝ ኦፍ ግሮዊንግ ዳዩ ደግሞ 0 ወይም ደግሞ ከ0 እስከ 45 ዲግሪ ሴንቲግሬድ ከ40 45 ቀናት ከሆነ ከ0 እስከ 45 ቀናት ከሆነ ሚናሉዋል ቴምፕሬቸሩ ደግሞ የሙቀት መጠኑ ደግሞ ከ27.5 በላይ ከሆነ ይሄ በጣም የሙቀት መጠኑ ከፍተኛ የሆነ ማለት ነው እንደገና ኤሪያ ሸርዱ ደግሞ 9.39% ሚሸፍን ከሆነ እሺ ደጋ ዞን እዚ የመጀመሪያ ውርጭን አይተናል በደንብ ያስታውሳችሁ ውርጭ ማለት ምን አይነት ካራክተሪስቲክስ አሉት የትኞቹን ቦታዎች ነው የሚያዋስነው የሚለውን በደንብ አይተናል ቀላል ናቸው እሺ ቀጥላል ደጋ ስንልስ እንዴት ነው this is the zone of highlands having relatively higher temperature ይሄ ምን ይባላል this is the zone of what highlands having relatively higher temperature and lower altitude compared to the wurge zones. In Ethiopia, the Daga zone is long inhabited and has dense human settlement. This is the zone of highlands having what? Relatively higher temperature. Yamukat matanu, men bandiyo abansarawi kaftanya yohona lower altitude compared to the wurge zone. Ka wurge zone ansar sa nawadadaro ye kaftaw kasantaskasan namo balana ከ2300 እስከ 3200 ነው ብለናል ደጋ ዞን ስንል የሙቀት መጠኑ ሪሌቲቭሊ ከውርጭ ዞን ስናየው ትንሽ ከፍ ይላል ጋዛ ኢን ኢትዮጵያ ይላል ዘደጋ ዞን ኢዝ ሎንግ ኢንሃቢትድ አው ደጋ ዞን ላይ ብዙ ማህበረሰብ ይኖርበታል ሃብ ኤ ዲንስ ሂዩማን ሴትልመንት አው ሰው ተጠጋግቶ ነው የሚኖርበት ምክንያቱም ምቹ ነው ብዙ ያየር ንብረቱ አስቸጋሪ አይደለም ለመኖር አስፈላጊ የሆኑ ነገሮች ሁሉ ተሟልተው ይገኙበታል due to the relative rainfall for agriculture and the absence of vector borne diseases such as malaria ይላል አሁን ደጋ ዞን ላይ ለምንድን ነው ሰው በሰፊ በብዛት የሚኖረው ወይም ደግሞ ደጋ ዞን ላይ ካየን የህዝብ ብዛት ከፍተኛ ነው ለምን ካለን አንደኛ የዝናብ መጠኑ ማለት ወይም የዝናብ አቅርቦቱ ለግብርና ምርቶች የተመቸ ስለሆነ አንድ ሁለተኛ ደግሞ እነዚህ ቬክተር በርን ዲዚስ ምንላቸው በሽታዎች የሉም ለምሳሌ ማላሪያ ወባ ራሱ የለም አሁን ቢጫ ወባ ምናምን ምንላቸው ሶስቱ የወባ አይነቶች ደጋ ላይ ብዙ
አይከሰቱም ወይም የሉም። ስለዚህ እነሱ የሉም ማለት ደግሞ የህዝብ ብዛት ምንድን ነው? ከፍተኛ ነው። ወይም ሰው ለመኖር ያን ቦታ ምን ይለዋል? ይመርጠዋል ነው። እንግዲህ ወደ ደጋ አካባቢ የመጣችሁ ልጆች ይህንን ነገር በደንብ አንደርስታንድ ታደርጉታላችሁ ማለት ነው። ወይና ደጋ ዞን፣ ወይና ደጋ ዞን። ዚስ ዞን ሃዝ ዋርመር ቴምፕሬቸር። ይሄ ደግሞ ይህ ዞን የሙቀት መጠኑ ምንድን ነው? ከፍ ያለ ነው። ኤንድ ሞዴሬት ሬንፎል፣ የዝናብ መጠኑ ደግሞ ተመጣጣኝ የሆነ ነው። ብዙም ያልበዛ ብዙም ያላነሰ ተመጣጣኝ የሆነ ነው ማለት ነው። ኢት ሌይስ ቢትዊን አልቲቲዩዱ ደግሞ ፍሮም 1500 ቱ 2300 ሜትርስ። እንግዲህ የከፍታቸው ከ1500 ሜትር በላይ እና ከ2300 ሜትር በታች የሆኑ ቦታዎች ሙሉ ምን የት ዞን ላይ ይገኛሉ ለማለት ነው? ወይና ደጋ ዞን ላይ ይገኛሉ ማለት ነው። ውሃት አበብ ሲሌብል ከባህር ወለል በላይ ማለት ነው። ኢትዝ ዘ ሰከንድ ላርጀስት ዞን ከበሪንግ ኢትዝ ዘ ሰከንድ ዋት ላርጀስት ዞን ከበሪንግ ሞርዛን 26% ኦፍ ዘ ላንድ ማስ ኦፍ ኢትዮጵያ። ይሄ ዘ ሰከንድ ላርጀስት ዞን ነው። የኢትዮጵያን መልክዓ ምድር 26%ን ይሸፍናል ነው። ይህንን በደንብ እንትኑ ላይ ማየት ነው፣ ሰንጠረዡ ላይ ነው ያለ። 26%ን የኢትዮጵያ መልክዓ ምድር ይሸፍናል። ማን? ወይና ደጋ ወይም ኮል ሰብ ሂውሚድ የምንለው ማለት ነው። እንደገና ሚናኑዋል ሬንፎሉ ከ800 እስከ 1200 ሚሊሜትር ነው በሬንጅ ስለካው ብለናል። የቀኑ ርዝማኔ 91 ቀንና እስከ 120 ቀን ይሆናል ይደርሳል ብለናል። የስ አዎ። እሺ ዘ ቴምፕሬቸር ሬንፎል ኦፍ ዘ ቴምፕሬቸር ኤንድ ዘ ሬንፎል ኦፍ ዚስ ካታጎሪ ኢዝ ሃይሊ ሲዩቸብል ፎር ዘ ማጆሪቲ ኦፍ ክሮፕስ ግሮዊንግ ኢን ኢትዮጵያ። አሁን ወይና ደጋ ዞን ላይ ያለው የሙቀት መጠንና የዝናብ መጠኑ ምንድን ነው? ኢትዮጵያ ውስጥ ለሚበቅሉ እጽዋት ወይም አዝርት ምን ይላል? በጣም እየተመቸ ነው ማለት ሂንስ ዘ ዞን ኢንክሉድስ ሞስት ኦፍ ዘ አግሪካልቸራል ዞንስ። ወይና ደጋ ዞን ምንድነው አብዛኛውን የግብርና ምርቶች ስለሚመረተበት ስለሆነ ግብርና በሰፊው ይካሄድበታል ነው ባጭሩ። ወይና ደጋ ዞን ሃዝ ኦልሶ ቱ ግሮዊንግ ሲዝንስ። ሁለት ዞኖች አሉት። እንደገና ወይና ደጋ ዞን በሁለት ይከፈላል፣ ቆላ ዞን የምንለው እና በረሃ ዞን የምንለው። ቆላ ዞን ስንል ኢን ኢትዮጵያ ዘ ጂኦግራፊካል ፕሪፌርስ ኢን ሳውዝ ኤንድ ሳውዝ ኢስት ዌስት ኤንድ ኖርዝ ኢስተርን ፓርትስ አር ሜይንሊ ኢንዚስ ካታጎሪ። አሁን ኢትዮጵያ ላይ ስናይ ይላል አሁን የቆላ ዞን የሚሸፍናቸው ቦታዎች የደቡቡን የኢትዮጵያ ክፍል፣ የደቡብ ምስራቅን የኢትዮጵያ ክፍል፣ የምዕራቡን የኢትዮጵያ ክፍል፣ የሰሜን ምስራቅን የኢትዮጵያ ክፍል ካየን እዚህ ዞን ውስጥ ይካተታሉ። የትኛው ዞን? ወይና ደጋ ዞን ሆኖ ቆላ ዞኑ ላይ ማለት ነው። ቆላ ዞን ኢዝ ዘ ክላይሜት ኦፍ ዘ ሆት ሎላንድስ ዊዝ አን አልቲቱድናል ሬንጅ ኦፍ 500 ቱ 100 1500 ሜትርስ አበብ ሲሌብል። እሺ ዛቤሬጅ አኑዋል ቴምፕሬቸር ሬንጅስ ቢትዊን ቱ 20 ዲግሪ ሴንቲግሬድ ቱ 30 ዲግሪ ሴንቲግሬድ። አሁን ቆላ ዞን ላይ ስናይ ከፍታቸው ከ500 ሜትር እስከ 1500 ሜትር የሚደርሱ ቦታው ከባህር ወለል በላይ ይህን ቦታ ይህንን አልቲቱድ የሚያካልሉ ቦታዎች በቆላ ዞን ውስጥ ይገኛሉ። አንድ ዓመታዊ የሙቀት መጠናቸው ደግሞ ከ20 ዲግሪ ሴንቲግሬድ እስከ 30 ዲግሪ ሴንቲግሬድ የሚደርሱ አካባቢዎች ራሱ በቆላ ዞን ውስጥ ይገኛሉ። እነሱም የት አካባቢ ነው የሚገኙ? ኢትዮጵያ ውስጥ ሳውዝ፣ ሳውዝ ኢስት፣ ዌስት፣ ኖርዝ ኢስተርን ፓርትስ አር ሜሊ ኢን ዘ ቆላ ዞን ካታጎሪ ላይ ይገኛሉ ነው ባቸው። እሺ ኦልዞ ዘ ሚን አኑዋል ሬንፎል ኢዝ ኢራቲክ ኢት ካን ቢ አስ ሃይ አስ 1050 ሚሊሜትር። አሁን በሬንጅ ሲለካ ዓመታዊ የሙቀት ሶሪ የዝናብ መጠኑ ግን ምንድን ነው? የሆነ ተለዋዋጭ አይነት ነገር ነው ነው። ኢን ዘ ዌስት ዘ ዌት ዌስተርን ሎላንድሶ ዘ ጋምቤላ። አሁን ወደ ጋምቤላ አካባቢ ያለውን የዝናብ መጠን ስለካ በክረምቱ ወቅት ዌት ዌስተርን ሎላንድሶ ጋምቤላ የምንለው አካባቢ ላይ የዝናብ መጠኑ እስከ ስንት ይደርሳል? እስከ 1500 ሚሊሜትር ይደርሳል ነው። ሬንፎል ኢዝ ሃይሊ ቫሪያብል ፍሮም የር ቱ የር። አዎ ቅድም እንዳልኳችሁ ዝናብ ምንድን ነው እዚህ ቆላ ዞን ላይ ካየን ምን ይላል? ከዓመት ዓመት ይለያያል ነው። ዘ ሪጅን ኢዝ ባውንደሪ ቢትዊን ዘ ሆት ኤሪድ በረሃ ኤንድ ዘ ሁሚድ ክላይሜት ወይና ደጋ ይላል። አሁን ቆላ ዞን የምንለው ዘ ሪጅን ኢዝ ባውንደሪ ቢትዊን ዋት ዘ ሆት ኤሪድ በረሃ ኤንድ ዘ ሁሚድ ክላይሜት ወይና ደጋ በእነዚህ ቦታዎች መካከል ይገኛል። እሺ በረሃ ዞን ኢዝ ዘ ዋን ፓርት ኦፍ ዘ ወይና ደጋ ዞን። በረሃ ዞን ኢዝ ዘ ሆት ኤሪድ ክላይሜት ኦፍ ዘ ዴዘርት ሎላንድስ። አሁን እነዚህ ደግሞ በረሃዎች የሚገኙበት አካባቢ ነው።
እሺ ዘበራ አግሮ ክላይሜት ዞን ኢዝ ላርጅሊ ኮንፊኒንት ቱ ሎላንድ ኤሪያስ ዊዝ ዘ አልቲቲዩድ ኦፍ ላወር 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 አልቲቲዩዱ ላወር ዛን 500 ሜትርስ አራውንድ ዳንከል ዲፕሬሽንስ ምን ነው ማለት ነው። እሺ ከዛ ዘ ኤሊቬሽን ጎዝ ቢሎ ዘ ሲ ሌቭል አሁን ከፍታው ከጭራሽ ከምን ይወርዳል ማለት ነው ከባህር ወለል በታች እየሆነ ይመጣል። ለዛም ነው በጣም በረሃ ምን ነው አካባቢ የሙቀት መጠኑ በጣም በጣም እና በጣም ከፍተኛ የሚሆነው። ዛቤር ጃንዋል ሬንፎል ኢዝ ሌዛ የአመታዊ የዝናብ መጠኑ ከስንት ያንሳል? ከ200 ሚሜ ያንሳል። በጣም ትንሽ የሆነ ዝናብ ነው የሚዘንበው ማለት ነው። ዛቤር ጃንዋል ቴምፕሬቸር ኢዝ ኦቨር እንደገና የሙቀት መጠኑ ደግሞ ማን እንግዲህ አብዛኞቹ ቦታዎች ከዚህ በታች ናቸው። እነዚህ ይሄን እዚህ ጋር ስናይ ግን ዛቤር ጃንዋል ቴምፕሬቸር ኢዝ ኦቨር 27.5 ዲግሪ ሴንቲግሬድ ከዚህ በላይ ነው ማለት ነው። ከዚህ በላይ ሆነ ማለት ነው የሙቀት መጠን በጣም ከፍተኛ ይሆናል ማለት ነው። ዘ ስትሮንግ ዊንድ ሃይ ቴምፕሬቸር አሁን ስትሮንግ ዊንድ ጠንካራ የሆነ ንፋስ ከፍተኛ የሆነ ሙቀት ላው ሪሌቲቭ ሂዩሚዲቲ ኤንድ ሊትል ክላውድ ካቨር ዩዥዋሊ ካራክተራይዝስ በረሃ አሁን በረሃ የሚለውን ነገር በረሃ ዞንን የሚገልጹ ተርሞች አሉ። አንደኛው ስትሮንግ ዊንድ ሃይ ቴምፕሬቸር ላው ሪሌቲቭ ሂዩሚዲቲ ኤንድ ሊትል ክላውድ ካቨር ዩዥዋሊ ካራክተራይዝስ ዋት ኤክስፕሌንስ ኦር ኤክስፕረስስ ዋት ዘ በረሃ ዞን which is found in ዘ ወይነ ደጋ ዞን ማለት ነው። ስለ እንደገና ኢቫፖ ትራንስፓይሬሽን ኢዝ ኦልዌይስ ኢን ኤክሰስ ኦፍ ሬንፎል ኢላ አዎ ኢቫፖ ትራንስፓይሬሽን በዚህ አካባቢ በጣም ይከሰታል ማለት ነው። ወይም ደግሞ የዝናቡ በትነት አማካኝነት ምን ይላል ባጭሩ ዝናቡ ምን ዝናብ ሲዘንብ ወዲያውኑ ምን ይላል ትነት ይከሰታል ነው። ጅቡቲ ዘ ማጆሪቲ ኦፍ ሶማሊያ coastal areas of Eritrea are characterized under qolla and berha zone sound djibouti mindelo djibouti mindelat hager somaliland ethiopia us yadecha somalia na ke ethiopia somali kelil mat and the coastal areas of Eritrea are characterized under the qolla and the berha zones እንዲሁም ምን ይባላል ካስታወሳችሁ 9ኛ ክፍል ነው 10ኛ ክፍል ላይ ነው በበርሃ የሚኖሩ ሰዎች በርሃኛ ይባላል በርሃኛ ይባላሉ በደጋ የሚኖር ሰዎች ደግሞ ደገኛ ይባላሉ። ታስታውሳላችሁ 9ኛ ክፍል ወይ ደግሞ እንደዛ ነገር ይመስለኛል አራሳውታ ከ9 ወይ ከ10 ጂኦግራፊ ብቻ በበርሃ የሚኖሩ ማህበረሰቦች በርሃኛ ሲባሉ በደጋ የሚኖሩ ማህበረሰቦች ደግሞ ደገኛ ይባላሉ ብሎ የሚያስቀምጠው እንትን ነበር። እሱ ጋር ቼክ ማድረግ ትችላላችሁ። The climate change, global warming, causes, consequences, and response mechanisms ሚለው የዚህ ዩኒት የመጨረሻ ቶፒክ ነው። ይሄኛውን ደግሞ በፓርት 6 ቀለል አድርጌ አጠር ባለ ደቂቃ ይዤላችሁ እመጣለሁ። እስከዛው ግን መልካም ጊዜ። ቪዲዮውን አይታችሁ በጣም ከወደዳችሁ ላይክ እንዲሁም ኮሜንት ማድረግን አትርሱላለሁ። እንዲሁም ሰብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ሰብስክራይብ ያደረጋችሁ እንዲሁም ደግሞ ቪዲዮውን በጣም ከወደዳችሁት የተለያዩ ሶሻል ሚዲያዎችን በመጠቀም ለጓደኞቻችሁ ለእህት ወንድሞቻችሁ ሼር አድርጉ። ምክንያቱም በተለያየ ዩኒቨርሲቲ የሚኖሩ በጣም ብዙ እህት ወንድሞቻችን ስላሉ ለነሱ ቪዲዮ በጣም ስለሚጠቅማቸው እና ቀለል አድርገው አንደርስታንድ ማድረግ ስለሚችሉ ሼር በማድረግ ተባበሩኝ እላለሁ። አመሰግናለሁ። መልካም ጊዜ። በፓርት 6 ቪዲዮ ወይም በዚህ ቻፕተር መጨረሻ ቪዲዮ እንገናኛለን። እስከዛው ግን መልካም ጊዜ። ቻው እላለሁ። አመሰግናለሁ።